እድሜና ጤና ይስጥልን ውዶቻችን፣ ርዕዮትን በመመልከት ላይ ናችሁ። በርዕዮት ኢትዮጵያችንን በልዩ ልዩ ገጽ ልናያት እንደምንሞክር እና እንደምንጥር ታውቃላችሁ። የሁልጊዜ ጉዳያችንም የሁልጊዜ ርዕሰ ጉዳያችንም ውድ አገራችን ናት። አገራችንን በየገጹ ልናያት እንሞክራለን ማለት ታሪኳን በየዘርፉ እንመለከታለን ማለት ነው። ዛሬ ከሞላ ጎደል እንደ ቻልንና እንደ ደረስንበት በአገራችን የመገናኛ ብዙሀን ውስጥ የተከወኑ ልዩ ልዩ ጉዳዮችን እናነሳለን ብለናል። የዛሬው እንግዳችን ለሰላሳ ዓመታት በጋዜጠኝነት ያገለገለው ብዙዎቻችሁ የምታውቁት ጋዜጠኛ አለምነህ ዋሴ ነው። አለምነህ በአሁን ወቅት የሚገኘው በእስራኤል ሀገር ነው። በማስታወቂያ ሚኒስቴር በሬዲዮ ጋዜጠኝነት ከተቀጠረበት ጥር 1 1979 አንስቶ በኢትዮጵያ ሬዲዮ እና በሬዲዮ ፋና በዜና አቅራቢነት፣ በዜና አጠናቃሪነት፣ በፕሮግራም አዘጋጅነት እና አቅራቢነት፣ በተባባሪ አዘጋጅነት እና በራሱም ደግሞ በግሉ በማስታወቂያ ሰሪነት አገልግሏል። የዶስቶዮቭስኪን ስራንም ተርጉሞ አቅርቦልናል። በአሁን ወቅት ካለበት እስራኤል ሆኖ አዋዜ የሚሰኝ የኢንተርኔት ሬዲዮን በመከወን ላይ ይገኛል። የማህበረሰብ ድረገጾችን በመጠቀም እንደ ከዚህ ቀደሙ ሁሉ ዜናዎችንና ምልከታዎችን በማቅረብ ላይ ይገኛል። ዛሬ በርዕዮት ከአለምነህ ዋሴ ጋር ልዩ ልዩ ጉዳዮችን እንጨዋወታለን ብለናል። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። በመላ ዓለም የምትገኙ ታዳሚዎቻችን በኢሜይልና በፌስቡክ ሀሳቦቻችሁን ብትነግሩን ደስ ይለናል። በኢሜይል ቴዎድሮስ ጸጋይ @gmail.com ላይ፣ በፌስቡክ ደግሞ ርዕዮት ብላችሁ ርዩቲ በእንግሊዝኛ በአማርኛውም እንዲሁ ርዕዮት ተብሎ ተጽፎ የሚገኝ ገጽ ነው። ፈልጋችሁ ልትቀላቀሉና የትኛውን እንግዳና ርዕሰ ጉዳይ ብናነጋግርና ብናነሳ እንደምትወዱ ብትነግሩን ደስ ይለኛል። አለምነህ፣ እንኳን ወደ ርዕዮት በደህና መጣ። ደህና ቆየኝ። ታንኪዩ። መጀመሪያ ላነሳ የምወደው ብዙ ጊዜ የሚነሳ ክርክር አለ አይደል? በየዘርፉ ለአንድ ሙያ መፈጠርና መሰራት፣ ይሄ የኔቸርና የነርቸር ጉዳይ ለረዥም ጊዜ የሚያነጋግር አሁንም ድረስ እና ወደፊትም የሚቀጥል ነገር መስሎ ይሰማኛል። እና ለጋዜጠኝነት ተወለድክ ወይስ በኋላ ራስህን ሰራ? እኔ እንደው ሁለቱንም ለማለት እቸገራለሁ፣ ግን ለጋዜጠኛነት ተወለድኩ ለማውራት መፈለጌ፣ ለሰዎች ታሪክ ለመንገር መፈለጌ ያው ተፈጥሮዬ ነው። ምናልባት ያ ሊሆን ይችላል፣ ሰዎች ጋር የሆነ ነገር ይዞ መድረስ እና ሰዎችን መመሰጥ ማለት ነው። በየደረጃው ከቤት ይጀምራል። ብዙ ጊዜ ማስታወሰው አባቴ ከውጭ ከስራ ሲመጣ እኔ አስቀድሜ እንግዲህ ገና በሚገባ ሀሁ ሳልማር ነው ታላቅ ወንድሜን ጋዜጣ እንግዲህ ያው ቤትን የምታሳምረው በጋዜጣ ነው ድሮ እና እዛ ጋዜጣ ላይ እሱ የነገረኝን ያነበበልኝን አንድ ነገር ርዕስ አይና አባቴ ሲመጣ ከስንት ሰዓት በኋላ ቀድሜ ያ ይህን ማለት ነው ብዬ አነብለታለሁ እና በጣም ይመሰጥ ነበር አባቴ። ያው ውሸቴን ነው ከወንድሜ የሰማሁትን ነው። እና የመመሰጥ እና አድናቆቷን የመልመድ የመፈለግ ሁኔታ ነበረኝ እና ምናልባት ይህ የተፈጥሮ ጋዜጠኛነት የተፈጥሮ አካሌ ነው ማለት እችላለሁ፣ ከዚህ በተነሳ ማለት ነው። በጋዜጠኝነት የምትቆየው በምን ምክንያት ነው? ጋዜጠኛነት ብቸኛ ምርጫዬ ነው የህይወቴ። ግማሽ መንገድ ከገባው በኋላ ግን ስራ ውስጥ ከገባ በኋላ ስራውን በመስሪያ ቤት ውስጥ ካየው በኋላ ከህይወቴ ጋር ካስተያየሁት በኋላ ግራና ቀኝን ካመዛዘንኩ በኋላ አንድ ወቅት ላይ አማራጭ ማጣትም ነው የምትልበት ሁኔታ አለ። ስሜቱና ፍላጎቱ ቢኖርም ብዙ ጊዜ አብዛኛውን በዚህ በሰላሳ ዓመት ውስጥ አብዛኛውን ጊዜ እንደዚህ አይነት ስሜቶች ይፈጠሩብሃል። ሙያው የሚለካበት መንገድ፣ ሙያውን ተንተርሶ ብዙ ነገሮች አሉ። አድሚኒስትሬሽኑ በተለይ ከዛም ባለፈ የግል ህይወትን እኔ ደግሞ በአጋጣሚ ስምህም አብሮ ከመግነኑ ጋር ኢኮኖሚካሊ ደግሞ ምንም ነገር የለም እና
ግጭት ውስጥ ያስገባል፣ ከአካባቢ ጋር ያቃርናል። እና እነዚህ ሁኔታዎች ስታይ የተወሰነ ቦታ ላይ እንደዚህ አይነት ስሜቶች ሊሰሙ ይችላሉ እንጂ ጋዜጠኛነት በእውነት ቢያንስ የምወደው እና የማፈቅረው ስራ ነው። ያው እንግዲህ ከኢኮኖሚ ጋር ያለው ነገር እንደዚህ አይነት ሀሳብ ያመጣባል። ይህንን ዝግጅት በምንቀርጽበት ሰሞን የዓለም አቀፍ የጋዜጠኝነት የፕሬስ ብለው ይሻላል፣ ፕሬስን እንዴት አድርገን እንደምንተረጉመው አላውቅም፣ ግን ዓለም አቀፍ የፕሬስ ቀን ተከብሮ ጋዜጠኝነት በብዙ ጉዳዮች በብዙ መልኩ እንደ ሀሳብ እንደ ርዕስ ሲወራ የምንመለከትበት ሰሞንም ነው እና በተለያየ ጊዜ በተለይ ደግሞ በዚህ ሰሞን ጋዜጠኛ ነኝ ብዬ ራሴን ለመጥራት እቸገራለሁ ማለትህን እሰማለሁ እና የሀገሪቱን ሁኔታ በማየት ጋዜጠኛ ማን ነው አንተ ውስጥ ስልህ ከውጭ ከሚደርስ ጫና ባሻገር ማለት ነው። ቀደም ሲል የጠቀስካቸው ነገሮች እንዳሉ ሆኖ ለሱ ያንን ጫና የሚፈጥረው አካል ራሱ ኃላፊነቱን የሚወስድ ይሆንና፣ ግን ጋዜጠኛ ማን ነው? በሀገራችን ኮንቴክስት ባለው ጋዜጠኛነት ጥሩ ጋዜጠኛ ነኝ ብዬ ነው የማምነው። ግን ጋዜጠኛን ብሮድሊ ወስደ ደግሞ ጋዜጠኛነት ምንድን ነው፣ በውጭ ዓለም እንዴት ይሰራበታል ከሚለው ጋር ከሄድክ እውነቱን ለመናገር እንትን ውስጥ የሚገባም አይደለም፣ ነው ለንጽጥርም የሚገባ አይደለም። እንደውም ዋነኛው ሬዲዮ ላይ ሰዎች ትልቁ የሚመዘኑበት ነገር ድምፃቸው ነው እና እንዴት ዴሊቨር ያደርገዋል፣ ወሬውን እንዴት ያወረዋል የሚለው ነገር ነው እንጂ ከዛ በኋላ ያለው ነገር ያው ከሀገሪቱ ስልጣን ላይ ያሉትን ሰዎች ማሞካሸት ነው። እንዲያሉ፣ እንዲተናገሩ፣ እንዲገለጡ፣ እንዲያብራሩ፣ እንደዚህ ፈርቀደዱ ነው የምትልበት። ስለዚህ ይህንንም ደግሞ አላወግዝም። ምክንያቱም ከሀገራችን አጠቃላይ እድገት ጋር የተያያዘ ነው እና ከሀገሪቱ አጠቃላይ እድገት ጋር ከትውልድ ትራንስፎርሜሽን ጋር አብሮ ሊቀየር የሚችልና የሚገባ ነው ብዬ አምናለሁ። የጋዜጠኝነትን ምንነት ስትገልጽ ድርጊት ፈጣሪ ሰዎች ላይ ማብራት ነው ልለው እችላለሁ የሚል ሀሳብ አንስተህ እንደነበር አስታውሳለሁ። እኔ ማንሳት የፈለግኩት ስለዚህ ጋዜጠኛ የሆነውን የሚዘግብ የድርጊት ቦይ ነው ማለት ነው ወይ? ራሱ ጋዜጠኛውስ ድርጊት አይፈጥርም ወይ? ወይም ደግሞ አተያዩ ወይም ደግሞ የተከወኑትን ነገሮች አቋጥሮ ወደኋላም ወደፊትም ሄዶ አላረል ሁኔታዎችን አገጣጥሞ ነገሩን የማሳየት ከዛም አልፎ ደግሞ አመለካከቱን በማህበረሰቡ ውስጥ የማስረጽ ስራ የዛው የመገናኛ ብዙሃን ባለሙያ ስራ አይደለም ወይ ማለት ነው? ነው እምልህ አንደኛ ዘርፉን ታውቀዋለህ፣ ብዛት አለው እና እንደየዘርፉ ባህሪና እንትን ይለያያል። ግን በዋነኛነት እኔ በሚታየኝ መልኩ ጋዜጠኛነት ህዝብን ሊያገለግል የሚችለው ቀደም ሲል እንደጠቀስኩልን የድርጊት ፈጣሪ የሆነው የማህበረሰብ ክፍል ላይ ማተኮር ነው፣ እዛ ላይ ማብራት ነው። በህብረተሰቡና በኒውስ ሜከርስ መካከል ግንኙነት መፍጠር ነው እና ይሄ ደግሞ በጣም በጣም ትልቅ ጥቅም አለው። ኢንዲቪጁዋልስ ኢትዮጵያ ውስጥ ቦታ የላቸው። ለዚህ ነው ብዙ ሙያተኞች የሚያፈራ ሀገር አይደለም። ጥሩ ጋዜጠኛነት ያለበት ሀገር በአስር ሺዎች በመቶ ሺዎች የሚቆጠሩ ባለሙያዎች ናቸው የሚሆኑ። ምክንያቱም ማንኛውንም እንቅስቃሴ በዜና ሚዛን ውስጥ ማለት ነው፣ በስቶሪ ሚዛን ውስጥ አልፎ ማለት ነው የማብራት ወደ ህብረተሰቡ የማስረት ከህብረተሰቡ የመመለስ ነገር ስላለው ትልቅ የማህበራዊ ህይወት አራማጅ ነው ብዬ ነው የማምነው። አገር መለወጥ የሚችል ነው ሙያው። እንግዲህ ብዙ ጉዳዮች እናወራለን። የተወደዳችሁ ርዕዮትን እየተመለከታችሁ ነው፣ አብራችሁን ስላላችሁ እናመሰግናለን። ዛሬ የምናወጋው ከጋዜጠኛ ዓለምነህ ዋሴ ጋር ነው። የተለያዩ ነጥቦች እናነሳለን ብለናል። አብራችሁን ስላላችሁ እናመሰግናለን። ከአፍታ ቆይታ በኋላ እንመልሳለን። ዓለምነህ ከአንተ ጋር ሳወጋ መቼስ
ሰፈርህን ፈረንሳይንና እናትህን በመጠኑ መተረክ እንድትችል ሳልጠይቅ ማለፍ አልፈልግም። ለምንድን ነው? ይህም ያንተን የውጭና የውስጥ የልጅነት መልክ ያሳያል ብዬ ስለማስብ ነው። እና በውጭ በኩል ያለውን በሰፈርህ በፈረንሳይ በኩል እንደው ትንሽ ልንሸፍነው ብንሞክር፣ ውስጥህ ያለውን የአሁኑን አንተነትህን ጨምሮ ያለፈ ታሪክህንና ህይወትህን ደግሞ በተወሰነ መንገድ ብርሃን ልናበራበት እንችላለን በእናትህ በኩል ብዬ አስባለሁ። ስለዚህ ስለ ፈረንሳይና ስለ እናትህ ትንሽ ብታወራኝ ደስ ይለኛል። ፈረንሳይ ደጋ ሲሆን እኔ ገጠር ቀመስ ከተማ ነው የምላት። አዲስ አበባ ውስጥ ብትገኝም ከፒያሳ የምትርቅ በተለይም ዳገቱ በጣም የሚያረቃት። ስለዚህ ከላይ ደግሞ ከንጦጦ አቅጣጫ የገጠር ሰዎች ማገዶ፣ እንደዚህም ደግሞ በግ ምናምን የመሳሰለውን ነገር ይዘው ወተት ይዘው የሚመጡባት ከተማ ነች። ይሄን ነገር ሳየው ገጠር ቀመስ ቦታ ናት። ከእናቴ ጋር ያለኝ ግንኙነት የተለየ የሆነበት ምክንያት አንደኛ ለእኔ ያላት የተለየ ፍቅር ነው፣ የተለየ እንክብካቤ ነው እና አንዱ ይሄ ነው። ሌላው ግን ያው አባቴ ወታደር ነው እና ወታደር በመሆኑ የተነሳ አባቴን በእኔ ሕይወት ውስጥ ማቀው በልጅነት ለጥምቀት አንድ ጥምቀት ላይ አዲስ ልብስ ተገዝቶልኝ አቆሽሼ አንድ ጊዜ ከገረፈኝ እንትን በስተቀር ብዙ አላስታውስም በልጅነት። ይገርማል፣ ያሳዝን ነው እንግዲህ ተመልከት። ከዛ በኋላ ግን አባቴ ሁሌ ጦር ሜዳ ነው። ይህም የሚያሳይ የሀገሪቱ ህይወት ነው፣ ጦር ሜዳ ያለው። መጨረሻ ላይ በአጠቃላይ ሁለት ጊዜ ለፍቃድ መጥቶ በድምሩ አምስት ወር ለሚሆኑ ጊዜያት እንዳየሁት ነው። ከዛ በተረፈ አባቴን የማውቀው የዘጠነኛ ክፍል ተማሪ ሆኜ ጡረታ ወጥቶ ነው። ከዛ በኋላ ነው እኔና አባቴን በደንብ የምንተዋወቀው። ያኔ ደግሞ እኔ ኦልሬዲ ተሰርቻለሁ እንደ ሰው። ስለዚህ በዚህ ሁሉ ያለችው እናት ናት እና ተጽዕኖዋ ቀላል አይደለም። እና እናቴ ምን አይነት ሰዎች መሰለ፣ በጣም ተረተኛ፣ በጣም ኢሞሽናል፣ ደስ ሲላት ልክ የላትም፣ ሲከፋት ደግሞ በጣም ነው የምትጨማደደው። እምባና ሳቋ እኔን ምንድነው ያቅፍና ይዘረጋኝ ነበረ። ያለ ተረት አትናገርም። ጨዋታ ስትጫወት አትጠገብም። እና እኔ ብዙ ነገር ልነግር እችላለሁ፣ ምኑ ልነግር እችላለሁ። ብዙ ብቻ የሆነ ነገር እንግዲህ እኔ ስመጣ ነው በውሏ የደረሰባትን ነገር እኔ ነኝ እብዲቱ ከወፌ ገበየው መቀመጧን እንጂ መብረሯን የታየው ትላለች። ተረጉሞ ትችላለህ። እኔ በገዛ እጄ ብዬ ወረድ ወረድ እመቤቱን ልቤ ያደረኩት ገረድ ትላለች። ግዛኝ ግዛኝ ቢሉት ለመሸጥ አሰበኝ በጣም ማለት ነው የምትለው ከስቼ ቢያዩ እንጂ ማትለምን። በተለይ እንግዲህ በአንተ ፕሮግራም ላይ አግባብ ሆኖ ሊጠረስል አልችልም። በጣም በኋላ ላይ ይህን ታሪክ ተከትዬ ሴ የሚዘገንን ነገር ነው ያወቅኩት። በጣም ስትከፋ ወይም ይሁ አይዶን ነው በህይወቷ ላይ ከባድ ነገር ሲሆን በሆነ አለት ልክ ነሽ የምትለው ነገር ነበራት እና ጠይኳት አንድ ቀን እንደነገርኩ ትልልቅ ልጆች አሏት ብዙ ነገሮች ላይ የምታወራው እና ምንድን ነው ቦኖ አለት ልክ ነሽ የምትይው ስላት፣ ያው የእሷ ወደ አትነግርም ጨዋት የምትፈልግበት ሰዓት አለ። ልነግር ይረዝማል ታሪኩ፣ ግን በተወሰነ መንገድ ማንሳት ምንችል ይመስለኛል። በጣሊያን ጊዜ የተከሰተ ነገር ነው። አዎ ትከታተለኛለህ ማለት አጠራ አድርጌ ልንገር። እሺ ምንድነው ልክ ነሽ እና በሆነ ስላት፣ ልክ ነሽ አክስቷ ናት። ባጭሩ አያቷ ደግሞ መንግስቱ ደብሬ ይባላሉ። አያቷና
የልክ ነሽ በዓል ጎርጎራ ዋርካው ላይ በጣሊያን እንግዲህ ተሰቅለዋል። ግራና ቀኝ አያቱ አባ መንግስቱ አህያ ንስሐ እያገዝተልኝና ብለው አደራ ይሉታል። ገበያ ሊወጣ ሲል እሱን እሱ ደግሞ እሺ ብሎ ይሄድና ከገበያ እንግዲህ አዳር ያለው ብሎ ነው ሲመለስ መሳሪያ ያገኝና ያንን ደብቆ አምጥቶ መሳሪያ ያገኘውለት ብሎ ይሰጣቸዋል። ሁለቱ ሰዎች አንድ ላይ ሆነው የሽማግሌው ቤት የአጥር ምንድን ነው የሚባለው ግድግዳው ላይ ይደብቃሉ። ይህ እንግዲህ ጣሊያን በነበረበት ጊዜ የተከሰተ ነገር ነው አይደል? ጣሊያን ጊዜ የተከሰተ ነው። ይህንን አንዱ ይጠቁማል። ጣሊያኖች የተወሰነ የጣሊያ ወታደርና ሌሎች የኢትዮጵያ ንትሮች ያሉበት ወገን ይመጣና ይያዛሉ። አባ መንግስቱን ይዞ ወደ መስቀያ ቦታ ይወስዷቸዋል። አስረው ዋቴበር እንግዲህ ልጆቻቸው አሉ ይከተላል። ሀገር እንትና ፈንጃ የሚባል ቦታ የሆነ ነው። በዚህም ጊዜ ይሄ ወሬ ይህንን ጠመንጃውን ያመጣው የልክነሽ ባል ጋ ይደርሳል። ሲደርስ ይህ ሰው እንደዚህ አይነት ሰው ከፈለገ ለማግኘት አችልም። ይህን ሲሰማ ማድረግ የነበረበት ወይም እንዲሆን የምጠበቀው ጥሎ እንዲጠፋ ነው ራሱን ለማድረግ። ሰውየው ግን ራሱን አሳልፎ ለመስጠት ነው የሮጠው እና ወደ አሳሪዎቹ ተቀላቅሎ መጥቶ እኔ ነኝ ይህን ሁሉ ያመጣሁት እና እሳቸው ምንም አላደረጉም ልቀቋቸው ለማለት ነው ሄደው። ነገር ግን አንድ በወረራ የተያዘ ህዝብ ያው ዋጋ የለውም። የተሰጠው ፍርድ እዛው ላይ ምንድን ነው? ያው አንተ አምጪ እሱ ተቀባይ ብንብል ሁለቱን አጣምረው ወስደው ጎርጎራ ላይ ሰቅሏል። ዋርካው ላይ ማለት ነው። ሲሰቅሏቸው እንግዲህ እናቷ አሉ፣ ሌሎች እህቶቿ፣ እንዲሁም የአያቷ ወይም አያቷ ሴት አያቷ አሉ። እንትን አለ ምንድን ነው የሚባለው፣ ለቅሶ አለ፣ እሪታ አለ፣ ትርምስ አለ። በዚህ ጊዜ ጣሊያኑ ይህን የሚያስፈጽመው ጣሊያን ልክነሽን ለይቷታል። የእሷ ሀዘን የባሰና አጽናኞች በዙሪያዋ ያሉት እሷ ጋር ነው። ስለዚህ ልክነሽ ልክነሽ ሲባል ሰምቷል። የሚገርም ነገር ነው። ሁለቱ ሰዎች ተሰቅለው አስከሬናቸው እየተወዛወዘ ወደ ልክነሽን ጣሊያኑ ማለት ነው ወደ እሷ አድርጎ ልክነሽ ቦኖ ሲል ጠየቃት። አስከሬኑን በጣቱ እያሳየ ማለት ነው። የሚገርም ነገር ሰቃዮቹ ሁሉም ነገር ባለበት ነው። ስለዚህ ጠቅላላ ቤተሰብ እሷ እግር ላይ መውደቅ ነበረ። እባክሽ ቦኖ በይ። ቦኖ ማለት ጥሩ ማለት ነው ቴዲ፣ ጣሊያን። እባክሽ ቦኖ በይ፣ ሀዘናችንን አታብዥው። ምክንያቱም ቦኖ ካላሉ እሳቸውንም ሊሰቅሏቸው ነው። ቦኖ ካላለ ሶስተኛ አድርጎ ይሰቅልሻል ተብላ ተለምና የአባቷና የባሏ ሬሳ እየተወዛወዘ እሱን እያየች የእሱን አይን እያየች ቦኖ አለ። የሰቀላ ፕሮግራሙ አበቃ። እንዲህ ቀን ሊወጣ ሊጠረግ መንገዱ አወየኛ ሰዎች በጨለማ እንዱ ተብሎ ተገጠመ ትለኛል ጣሊያን ቆጣዋል። ይሄ የግሏ ታሪክ መሆን ብቻ ሳይሆን ብዙ ነገር ሊያሳይ ይችላል። እና በጣም ስትሰበር መንፈሳና ህሊናዋ ሊፈቅደው የማይችለውን ነገር እንድታደርግ ኑሮ ሲያስገድዳት አላቅም ብቻ አንድ የሆነ ነገር ሰብራት፣ ወይኔ ነው ያረጋሽ አስናቀው ቦኖ አለች። እንግዲህ በህይወቷ ነው እንዲህ እንዲህ አይነት ምሳሌዎች ትረካ ያላት ስሜቷ የሚገማሸር ሰው ነበር። በዛ ላይ ለእኔ ያላት ደግነት፣ ለእኔ ያላት ፍቅር፣ እንደዚህ ራስን ችዬ እንዳልኖር በጣም በጣም ሰው ላይ ዲፔንድ የሚያደርግ በጣም ኢሞሽናሊ ደካማ የሆነ ሰው እንደሆን አድርጋኛለች። እና ይገርማል፣ ከቤት ስወጣ ወየትም ቦታ ሲሄድ እናቴ ኪዳነ ምሕረት እናቴን መብርሃን ወልጄን ለእግሩ ጫማ ለራሱ ጥላ ሆነች በጣም ይደንቀኝ ነበር። እና ይሄ ሁሉ ግን ለሌሎች ወንድም እናቶች የሚደርስ እንዳይመስል እና ብዙ ነገር ማለት ናት እሷ። አራተኛ ልጅ ነው አይደል? በቤት እኔ አራተኛ ልጅ ነኝ። ይህንን ታሪክ እንድናወራ የፈለግኩት ይሄ አሁን የነገርከኝ ታሪክ የእናንተ ቤተሰብ ወይም የእናትህ ወይ በዙሪያ ገባው ያለ አንድ ዘመድ አዝመድ ታሪክ ብቻ አይደለም። በጣም ጥሩ ነጥብ ያነሳኸው ቅድም፣ አንድ ህዝብ ነጻነቱ ሲገፈፍ ሌላ የሚቀር ነገር የለውም እና ስለ ነጻነት ስናስብ
እንዴት ነገሩ ስር የሰደደ እንደሆነ የሀገር ነጻነት ሲባል የሀገር አገርነት ሲባል እንዴት ስር የሰደደ ሀሳብ መሆኑን የምናይበት ታሪክ በመሆኑ ጭምር ነው። እና መሰል ነገሮች ከዚህም የበለጠ ልብ የሚሰብር ቅስምም የሚያደቅ ነገር በወቅቱ በጣሊያን ወረራ ጊዜ መፈጸሙን ምንም አልጠራጠርም። በመጽሐፎችም በብዛት ተጽፏል። በየቦታውም ቢታይ ደግሞ ከዜጎች አንጻር የጻፍነው ታሪክም አነስተኛ ስለሆነ ነው እንጂ ብዙ እናገኛለን በአይነኝ እኔ። እና አገር እንድናይበት ጭምር ነው ነገሩን ማነሳው ልፈልጌ ነው። እና ተመልካቾቻችንም ይህንን ያዩ ይመስለኛል። ከአንተ ጋር ቃለምልልስ ላደርግ ነው ብዬ ሰዎች ጋር ስደዋውል በተለያየ ጊዜ ሰዎች ብቅ ብቅ አድርገውት ያየሁትና አሁን በጠይቁ ይገባል ብዬ የማስበው ነገር ምንድን ነው? ከዚህ በፊትም በተለያየ ጊዜ ተነስቶ የሚያውቅ ነው፣ ግን ለአንዴና ለመጨረሻ ጊዜ እንድናወራው ፈልጋለሁ ይህንን ጉዳይ። ይሄም ምንድን ነው? አሁን ያለኸው እስራኤል ሀገር ነው። ከዚህ በፊትም ኢትዮጵያ ሳለህ በተደጋጋሚ በሆነ ጊዜ ገደብ እስራኤል እየሄድክ ትመለስ የነበረበት ጊዜ መኖሩን እና በዛ ጊዜ ደግሞ ትሰራው የነበረው አንድ ሰዓት ተኩል እንደማመጥ የሚባለው ፕሮግራም ለሆኑ ወራት በሌሎች ሰዎች ተተክቶ ሲሰራ አስተውላለሁ። እና ከዛም በፊት ከእስራኤል ጋር ተገናኝቶ የተነሳ ነገር ነበረ። እርግጠኛ ነኝ አንተ ተጽፎ አንብበኸዋል። ከዚህ በፊት አለም ነዋሴ ሀገር እስራኤል ናት ብሏል ተብሎ ተጽፎ አንብበን ነበር። ከአመታትም በፊት ስናወራ አስታውሳለሁ ይህንኑ ጉዳይ አንስተን። እና ይጣሉብሃል ወይ? እኔ መቼም በግልጽ ነው የተናገርኩት። አንዳንድ ጊዜ ግን ሰዎች አንተ በአደባባይ ካልከው ከተጻፈው ይልቅ ራሳቸው የሚፈልጉትን ነገር አንዳንዶቹ ደግሞ ሆን ብለው ፌክ ኒውስ እንትን በማድረግ የራሳቸውን እንትን ያደርጋሉ። አይ አየዋለሁ ያለት ነገር። እኔ ወደ እስራኤል ከመምጣቴ ጋር መግለጫ የሰጠሁት ጋዜጣ አዲስ አድማስ ነው። ማንኛውም ሰው 10 ዓመት ይሆናል 11 ዓመት ወደኋላ ሄዶ አዲስ አድማስ ላይ ቢያነበው ቃሌን ያገኘዋል። እኔ ምንድን ነው ያልኩት? ለእኔ ሀገሬ የተወለድኩባት የማውቃት የምወዳት መቀበሪያዬም ናት ብዬ የማምነው እድለኛ ከሆንኩ ማለት ነው ኢትዮጵያ። እስራኤልን ግን ታሪክ የሰጠኝ ሀገሬ ናት የሚል ነው የሰጠሁት አስተያየት። አሁንም ከዚህ የተለየ ነገር አልሰጠም። ታሪክ የሰጠኝ ሀገሬ ናት ማለት ምንድን ነው? የቱ ጋር ነው ስትረዋል? ይሁ ነው። ለምሳሌ እስራኤል ቤተ እስራኤሎችን መሰብሰብ ጀመረች። ሶ በዚህ ሂደት ውስጥ አንተ አልጀመርከውም፣ አንተ አታቆመም። ይህ ሂደት አለ። ይህ ሂደት ሲመጣ ቢቢልካል ምልህ ትገረማለህ። አንዳንድ ጊዜ እንደ ጋዜጠኛ ማውራት ብቻ ሳይሆን በዚህ ታሪክ ውስጥ ማለፍ ራሱ ለእኔ የሚገርም ኤክስፒሪየንስ ነው። ስለዚህ ይህንን ነገር በጣም በሚገርም ጥልቅ ስሜት ትካፍይበታል። የተለየ ትርጉም የሰጠኸው ለምንድን ነው? ለምን መሰለህ እንዲህ የምልህ ሰዎች ከሁለት ትውልድ ወዲያ ቢሄድ ሌላ ለምሳሌ በኢትዮጵያ እንደምታውቀው ከፖርቹጋል ሳይቀር ዘራቸውን የሚጠቅሱ ገበሬዎች በጎንደር ስለመኖራቸው ይነገራል። ግን እነዛ ሰዎች እንዲሁ ዘራቸውን ለመጥቀስ ይጠቀሙበት ይሆናል እንጂ ፖርቹጋላዊነት ወይም ፖርቹጋልን እንደ ሀገር የመጥቀስ ነገር የሚኖራቸው አይመስለኝም፣ ወይም ምን ያላነበብኩም ማለት ነው። እና እንደ እስራኤላዊነት ይሰማዋል ወይ ልብህን ባጭሩ? በተወሰነ መጠንም ቢሆን ችግር ሆኖ አይደለም፣ እንዲሁ እኔ እንድናወራው ስለምፈልግ ብቻ ነው። ይሰማኛል። ለምን መሰለህ? ይህንን ሂደት እኔ አልጀመርኩትም እኔ አላቆመውም ብዬ ስለ ግዙፍ ሂደት ነው። ራሷ የሀገሪቱን ታሪክ ብትመለከት አጠቃላይ ታሪኳ እንደዚህ ነው። የትኛዋን ሀገር ማለት ነው? የሀገሪቱን ስትል እስራኤልን ስትወስድ ማለት ነው። እሺ፣ ስለዚህ ይህ የእስራኤል ታሪክ ነው እና ቤተ እስራኤላውያን ደግሞ የኢትዮጵያ ውስጥ ታሪካቸው ከእስራኤል ጋር እንደሚያያይዛቸው አምነው ለብዙ ክፍለ ዘመናት የኖሩ ህዝቦች ናቸው። ሁሉም ባይሆኑ ቢያንስ ሃይማኖታቸውን አሁን እዚህ እንደምረዳው ጠብቀው የኖሩ እና በመጀመሪያው በዘመቻ ሙሴ
የመጡት ማለት ነው። ስለዚህ አሁን እኔ የማየው ምኑ ጋ ነው? እንደ አንድ አዲስ አበባ ተወልዶ እንዳደገ እንደ አንድ ጋዜጠኛ ይሄ ነገር ክሩን ተከትሎ ሲካሄድ ጀስት ጆይን አረጉ ገብተዋል። ስለዚህ ትልቅ ኤክስፒሪየንስ ነው፣ በጣም የሚገርም ኤክስፒሪየንስ። አሁን እዚህ ሀገር መጥቼ ብዙዎቹን የእሷን ዘመዶች በጣም በመላው እስራኤል በጣም በብዛት አሉ። የእሷን ማለት ማለት አሁን የእናት ቤተሰቦች በጣም በብዛት አሉ፣ ከ256 ቤተሰቦች በላይ አሁን እንደዚህ አይነት ነገር እና እያንዳንዳቸውን ገብተህ አንቺ ማነሽ አንተ ማነህ ብለህ ስትል አንድ አይነት ታሪክ ነው የምትሰማው። ስለዚህ ኢት ኢዝ ስቶሪ ገብቶሃል። እንዴት ነው ያንን ስቶሪ ቬሪፋይ የማድረግ እንትን የለብኝም፣ ግን ትልቅ ሂውማን ስቶሪ ነው እና የዛ ስቶሪ አካል መሆን ፈለግኩ፣ ሆኖ መገኘት ፈለግኩ። እና በዚህ የተነሳ ነው እስራኤልን ታሪክ የሰጠኝ አገሬ ናት። ኢትዮጵያን በተመለከተ ግን ሀገሬ ኢትዮጵያ ናት። የሰራሁት ምንጊዜም ኢትዮጵያዊ ነው መሆን። አሁን እንኳ የረባ ዕብራይስጥኛ መናገር አልችልም። ከኢትዮጵያ ውጭ በሆነ አስተሳሰብ አካሄዴም አረማመዴም ከሰዎች ጋር ስተጋገር አክብር ሁሉ ነገር ኢትዮጵያዊ እና ይሄ አብሮኝ የሚኖርና አብሮኝ የሚሞት ለኢትዮጵያ ያለኝ ታማኝነት ኩዌስችን የበል አይደለም በምንም በምንም ሁኔታ እና ይሄ ነው እንደዛ ነው የማስበው። በጣም አመሰግናለሁ ይህንን ነገር ስላነሳ ነው። እንዲሁ አለ አይደል፣ ቢያንስ ቢያንስ ለመነሳት የሚበቃ ለውይይት የሚበቃ ከአንተ ጋር ስናወራ መነሳት ካለባቸው ነገሮች አንዱ በመሆኑ ነው የማነሳው። እንቀጥላለን ጉዳያችንን። ከርእዮት ጋር ነው ያላችሁ የተወደዳችሁ ርእዮትን እየተመለከታችሁ ነው። ዛሬ ከአለምነህ ዋሴ ጋር እያወራን ነው። አለምነህ ዋሴ አስቀድመን እንደገለጽ ነው በኢትዮጵያ ሬዲዮም በሬዲዮ ፋናም በተለያየ መልኩ ሰፋ ያለ አገልግሎት የሰጠ አንጋፋ ጋዜጠኛ ነው ማለት እንችላለን። በዚህ አጠራር ቅር እንደማይሰኝ አውቃለሁ። አሁን ከወደ አንጋፋዎቹ እየተጠጋ ያለ ነው። በነገራችን ላይ 50 ዓመት ሆነ አለምነህ ወይስ አሁን የካቲት ሀምሳ ባለፈው የካቲት 30 ደፍኛ ሀምሳ የካቲት 30 ላይ 50 ሞልተዋል። ጥሩ ነው። ከዚህ በፊት ስንጨዋወት እንደው የእድሜህን ያህል ውስጥህ የጎለመሰ ይመስልሃል ወይ እንደዛ ይሰማሃል ወይ ብዬ ጠይቄ፣ አይ እንደዛ አይሰማኝም ብለኸኝ ነበር። አሁንም እንደዛው ነው የሚሰማ? እውነት ነው። የ50 ዓመት እንዴት ነበር ያልከኝ? አርባዎቹ ውስጥ ነበርክና በአርባዎቹ ውስጥ ባለ ገላ ውስጥ እንደተሸሸገ ህፃን ራሴን እቆጥረዋለሁ ብለህ ነበር። ለምንድን ነበረ? አዎ እንደዛ ነው የሚሰማኝ። አሁንም የሚሰማኝ እንደሱ የልጅ ስሜት ነው ያለኝ። ምናልባት በማወቅም ባለማወቅ ማቹሪቲ ተከላክያለሁ ወይም ስከላክለው ኖር ያለው ማለት እችላለሁ። ስለዚህ ውስጤ የሚሰማኝ በቁጥር አስቀምጦ ብትለኝ እኔ ሞስት ፕሮባብሊ የ21 ዓመት ልጅ የ2 ዓመት ልጅ ስሜት። እኔ በህይወት ውስጥ የፈጣሪ እጆች ብዬ የምጠራቸው ሰዎች አሉ። እነዚህ ሰዎች መክሊትህን ገና ከማለዳ ለይተው ከአንተው በተሻለ አንተን አውቀው አንተን ከራስ ጋር ሊያገናኙ ብዙ ርቀት የሚሄዱ ሰዎች ማለት ናቸው። እና በአንተ ውስጥ አንድ ማየው የፈጣሪ እጅ ብዬ የምጠራው ሰው የምጠራቸው ሰው ምናልባት 50 አለቃ መርሻ ውድነህ ናቸው ብዬ ገምታለሁ። ዛሬ እሳቸውንና ሌሎችም እንዲህ አንተን ለይተው አንተን የበለጠ የተሻለ መንገድ እንድትጓዝ ያደረጉ በእኔ አጠራር በፈጣሪ እጅነት ውለታ የዋሉ ሰዎች አሉም ከሆነ በዚያው አጋጣሚ መነሳት ያለባቸው ይመስለኛል። እና በሀምሳ አለቃ መርሻ ውድነህ ለምን አንጀምርም? ሁኔታው እንዴት ነበር? እንዴት አድርገው ነው ከሰዎች ጋር ያገናኙ ወይ ከመንገድህ ጋር ያገናኙ? ሀምሳ አለቃ መርሻ ውድነህ ጎረቤቴ ነው። ነገር ግን ከወላጆች ጋር አብሮ እንደዚህ የተሰደደ ተኛ ወታደር ነው እና የህይወቴ የመጀመሪያው አድማጭ ነው። እና ግዳ ላይ ቆሜ የሚቀረኝ ጋዜጣ የለም፣ ወታደርና አላማ ምናምን የሚሉ ጋዜጦች አሉ፣ እነሱን በሙሉ አነባለሁ። ሳነብ
ግድግዳውን ይመታና ሰው አለምና እንደዚህ ስታነብ ልንሰማ አንችልም እና እንትን አድርገው ይላል እና ይታይ ምን ሊሰማኝ እንደሚችል ሆነ ሰው በጥሞና እየሰማኝ ነው ያለው እና ያ ግድግዳ ላይ ቆሜ አነብ የነበረው የራሴ እንትን አሁን ወደ አንድ በትክክል ስራው ላይ ያለው ሆኜ ይሰማኛል እና የማነበው ወታደርና አላማው ስለነበረ የጀኔራሎችን ስም ስጠራ የኮሎኔሎች ስም ያውቃል እሱ እኮ ጀኔራል አበበ ገመዳ ያልከው እንደዚህ ቢሆን እንደዚህ ገብቶ ነው የኛ ጉዳይ እንደዚህ ያልከው እንደዚህ ነው እያለ እያዳመጠ በጣም ይደነቅብኝ ነበር እና ትምህርት ቤት ሄጄ በማመጣቸው የፈተና ውጤቶች የሚመሰጥ የሚያበረታታኝ ሰው ነው እና ሁሉ ቀን በሱ እኔ ጋዜጠኛ ነኝ ከድሮ ጀምሮ እና መጨረሻም እኮ በነገራችን ላይ ጋዜጠኛ ያስቀጠረኝ እሱ እሱን እኮ ለማንሳት ነው። በጣም ነው የሚያምንብኝ። እና አንድ ቀን ምንድን ያለው የእሱ ልጅ ብርቱካን መርሻ ትባላለች፣ የእሱ ልጅ ጓደኛ ደግሞ ፈረንሳይ ነጋ ሲሆን ስሟን የረሳኝ ነው እ መሀል ላይ ማስታወስ አለብኝ። ምናልባት አንተ ትረዳኝ እንደሆን አላቅም አውርቼ ከሆነ እሷ ማስታወቂያ ሚኒስቴር ምንድነው ኢትዮጵያ ሬዲዮ የዜና ክፍል አላክነች። ማነ ወንድሙ ነው የሚለኝ። ለምን የኔ ልጅ ጓደኛ ኢትዮጵያ ሬዲዮ ነው የምትሰራው፣ ማታ እሷ ቤት እንሄዳለን ተዘጋጅተናል። እኔም እንግዲህ አሉኝ የምላቸውን የትምህርት ቤት ልብሶች ለብሼ እጄን ይዞ በቀጥታ ማታ እሷ ቤት ሄዳል። ፊደል ካስትሮ ነው የሚመስለው በነገራችን ላይ አምሳ አለቃ መርሻ። እንደውም ፊደል ካስትሮ አምሳ አለቃ መርሻን ያክል አያምሩም በእውነት። ገርመሃል፣ በጣም ሞገስ ያለው ሰው ነው፣ በጣም ክብር ያለው ሰው ነው። ቤተሰቡ ሸብረብ ብሎ በሳሎናቸው ያስተናግዱታል። እኔ አብሬ የገባው ከዛ በኋላ ሲናገር ይሄ እንዴት አድርጎ መሰለሽ የሚያለፈው እንዴት አድርጎ እንዴት ተለትነዋል መሰለሽ እያለ ስለ እኔ የሚነግራት እና እኔ ሁለቀን ስለ እኔ ሲነገር አፍራለሁ በእውነት። እና መጨረሻ ላይ ይህን ሲነግራት እሷ የጠየቀችውን ጥያቄ ስታይ ደግሞ እኔ በጣም ልጅ ሆንኩባት እና ምን አለች፣ ይኸውልህ ጋዜጠኛነት እኮ ማንበብ ብቻ ሳይሆን በጣም ማወቅ አለብህ፣ ቃለ ምልልስ ማድረግ አለብህ፣ እንግሊዝኛ መስማት አለብህ፣ እንደዚህ ነገሮች ስትለኝ ታዲያ ምን ያቅታል አልኳት። አጋጣሚ እኔ እንግሊዝኛ ጎበዝ ነኝ፣ ያልተዛነፈ ውጤት ይሄ እንግሊዝኛ የአጋጣሚ ነገር ምንም ችግር የለብኝም አልኩ ስላት፣ እኔ እንደው ማድረግ የምችለው የሚለውን አንድ ነገር ፈተናውን እንድትቀመጥ እረዳለሁ፣ ከዚያ ውጭ ያለውን ግን ስራ ያውጣ እና አሁን አንተ የ12ኛ ክፍል ተማሪ ነህ። ስለዚህ ከትምህርት ቤትህ የ12ኛ ክፍል ተማሪ መሆንን የሚገልጽና እዛ ደግሞ በትምህርት ቤት ውስጥ የሚኒሚዲያ የሚባል አለ ትሰራ እንደነበር የሆነ የሚያረጋግጥ ነገር ደብዳቤ ይዘና አለች። ስለዚህ በዛ መሰረት እኔ ያኔ ሰከንዲር 12 ፕላስ 1 አካውንቲንግ ነበር የምንማለው፣ ያንን አጽፌ ማስታወቂያ ሚኒስቴር ያው ለፈተና ቀረብኩ ማለት ነው። በጥሩ ውጤት እንዳለፍኩ ነው የተነገረኝ። ለዜና ፋይል በ79 ዓ ም ለዜና ፋይል ነበር። ፈተናውም ብዙም እጅግም አይደለም። ያንን ፈተና አለፍኩኝ። ያው እንግዲህ ጣፍንታዬ ማስታወቂያ ሚኒስቴር ሆነ እና እስከ መጨረሻው ድረስ ሀምሳ አለቃ መርሻ እስከሞተ በሞት እስከተለየበት ጊዜ ድረስ በጣም የምወደው እና የማከብረው አሁንም በጥሩ ምንጊዜም የማስታውሰው በእኔ ጋዜጠኛነት ድሮ ያመነ ሰው። እውነትህ ዋጋው ስንት ነው አለምነ? ማለት ይህን ጥያቄ ስጠይቅ ምንድን ነው አንተ ትክክል ነው የተገባ ነው ብለህ ያሰብከው ነገር መነገሩ አደጋ ያመጣል ብለህ የምታሰላው ምን ድረስ ነው? ይሄ አደጋ የሚመጣው አንተ
ይህንን ነገር የምትነግራቸው አድማጮች ወይም ህብረተሰብ አይቀበለውም ይሆናል። ነገር ግን ትክክል ነው ብለህ የምታምንበትን ነገር ለመናገር የምትመነዝረው አሁን ለምሳሌ ፖለቲከኞቹ ምን የሚሉት ነገር አለ፣ ይህንን ፖሊሲ ለማስፈጸም ይህን ያህል ፖለቲካል ካፒታሌን እመነዝራለሁ፣ ማለትም ከነበረኝ ተቀባይነት የተወሰነውን እከፍላለሁ እና የፖለቲካ ካፒታል መመንዘር የሚሉት ነገር አለ። ለእውነት ምን ያህል ለመመንዘር ትፈቅዳለህ? ወይም አንተ እውነት ላልከው፣ እውነት ስልህ እንግዲህ እንደየ አንተ በወቅቱ ይህንን ነገር ለመናገር በምትነሳበት ወቅት ትክክልና እውነት ነው ብለህ ያሰብከውን ነገር በድፍረት ለማቅረብ ምን ያህል ትከፍላለህ? እውነት ናቸው ያልኳቸውን ነገሮች ይሄን እከፍላለሁ ያስከፍለኛል የሚል ስሌት ሳልገባ የተናገርኩባቸው አጋጣሚዎች አሉ። በስራዬ ላይ ያስከተሉት መዘዝ ዋጋ እንዳላቸው እንዳውቅ አድርጎኛል። እውነቱን ለመናገር አንዳንድ ጊዜ እንዴት ብዬ ልንገርህ፣ ስለ እውነት ዋጋ መከፈል አለበት። አንዳንዴ ደግሞ ምናልባት ቦታና ስፍራ ሊኖረው ይችላል። የማስበው ሁሉም ቦታ ይሆናል ማለት አልችልም። ለምሳሌ እኛ ሀገር በዓሉ ግርማን ያህል ትልቅ ምሳሌ ያለበት ሀገር ነው። በዓሉ ግርማ እውነትን ለመናገር ዋጋ ከፍሏል። ምናልባትም ይህንን ዋጋ እንደሚጠይቀው አውቆም ሊሆን ይችላል ያን ይሰራ፣ ወይም ደግሞ በተቃራኒው ፈጽሞ ሳይጠረጥር ይሆናል የሰራው። ስለዚህ እዚህ ላይ ስትመለከት ስለ እውነት ዋጋ የከፈለበት ስራው ስለሆነ አሁን ድረስ እንዘክረዋለን፣ እናነሳዋለን። ነገር ግን ይህ ደራሲ ምን ሆነ አክቹዋሊ ምን ተፈጸመበት የሚለው ሁለቱም ስርዓቶች ጉዳይ ብሎ ሊነግሩን አልፈለጉም። ይሄን ነገር ጉዳይ ብሎ እኔ በጋዜጠኛነት አለ በተጨባጭ ሳያቋርጥ የታገለ የብዕር ሰው ወይም የደራሲያን ማህበር ወይም የለም። ስለዚህ እና ብዙ እውነቶች አሉ እኛ ጋር ሄዱ። ነገር ግን ለእውነት ክብር የምንሰጥ ለእውነት የተከፈለበት እውነት የተገባው ሰው ያንን እውነት እንዴት አድርጎ ይይዘዋል፣ እንደ ማህበረሰብ እንዴት አድርጎ ሲጠቀምበት አየን የሚለውን ማገናዘብ ያስፈልጋል። እና ከዚህ አንጻር ልልህ የምፈልገው እውነት ሊኖር ይችላል እና እነዛን እውነቶች ግን ዋጋ ሊከፈልባቸው ይገባል። ምናልባት ለተወሰኑ እውነቶች እኔም ከፍዬ ሊሆን ይችላል፣ መጠናቸው ላነሱ እውነቶች ከፍዬ ሊሆን ይችላል። ነገር ግን ትልቁ የዚህ ምሳሌ የሆነ በዓሉ ግርማ የብዙዎችን ሰዎች አጽም እየተቆፈረ ሲወጣ ያየው ሰው፣ ብዙ ቦታ የጠየቅኩ ሰው፣ ምንም ያላደረገ ስለጻፈ የሞተ አሟሟቱን ሬሳው የወደቀበትን ቦታ ሳናውቅ 26 ነው 27 ነው። ስለዚህ ለእውነት ችግራችን ለእውነት ዋጋ የከፈሉ ሰዎች ከሆነ በሺ የሚቆጠሩ ልጠቅስልህ ይችላል። ትልቁ ነገር ግን ለዛ ለተከፈለ ዋጋ ለተከፈለበት እውነት እንደ ማህበረሰብ መሪዎች፣ እንደ ህዝብ እንዴት ነው እኛ የምንቀበለው? ይለውጠናል ወይ? ይነካናል ወይ? እውነቱ ያንቀሳቀሰናል ወይ? እና እነዚህ ነገሮች አብሮ መታየት አለባቸው። ስለዚህ እኔ በደንብ ሰምተህ እንደሆነ ጋዜጠኛነት እንደ ሙያ ልትሰራው ይገባል፣ በተፈቀደው እና በሚቻለው መጠን። ከዛ በዘለለ ግን በጣም ሙያው በሚጠይቀው መንገድ ልስራ ካል በጣም ዋጋ የሚያስከፍል ነው። አፍሪካ ውስጥ አሰቃቂ ዋጋ የሚያስከፍል ነው። አሰቃቂ ዋጋ ተከፍሎበትም ፋይዳው ምንድን ነው ካልከኝ፣ እንደ ህብረተሰብ፣ እንደ ዜጋ ለእውነት ዋጋ የሚሰጥ ጊዜውን ሰጥቶ የሚወጣ ማን በዓሉ ግርማን ጠየቀ? አደባባይ፣ በህዝባዊ ስብሰባ፣ እንደዚህ በማድረግ የለም። ነገር ግን አቡነ ቴዎፍሎስ ከመቃብር ምንድን ነው አጽማቸው ከወደቀበት ቦታ እንዲወጣ የመጀመሪያውን ስራ የሰራሁት እኔ
ይህንን ያስደረጉ መነኩሴ ግን አውቃለሁ። ደህንነትን በማስጠነቅ ማስታወቂያ ሚኒስቴር እኔ ጋር 30-40 ጊዜ በመመላለስ እኔ እንደምሆነው እየሆኑ እኛ የተከበሩ ሰው እኔ የምጠጣውን እኔ የምጠጣበት ድራፍት ቤት እየጠጡ አግባብተው ፓትሪያርክ ምን እንደሆነ እኳ በቅጡ ባልረዳም ነበር። አስረድተው አስተምረው ወታደር አደረጉ። የሚገርም ነገር ነው። የእሳቸው አጽም እስኪወጣ ድረስ በግንባር ቀደምትነት ሰርቻለሁ። ቤተክርስቲያን እውቅና ሰጥታ የሆኑ ኮሚቴ ተቋቁሞ ብዙ ነገር ተፈጥሯል። ማን በዚህ መጠን ለባህሉ ግርማ ቆመ? ባለ ታሪኮቹ መካከላችን እያሉ ጓድ ደግስ አስፋ፣ ጓድ ፍሳ ደስታ፣ ጓድ ፍቅረ ስላሴ የሚደረስ ጓድ መንግስቱ ኃይለ ማርያም በህይወት እያሉ በቁመተ ስጋ እያሉ ለትውልድ እውነት እውነት ነው እና ቢያንስ አልፏል። በዚህ ጠይቃቸው ሰው የለም፣ ማንም ጠይቃ አንዳንዶች ሙከራ ያደርጋሉ። እንዳለ ጌታም በቅርቡ እሱ በቻለው መጠን አንድ ጥናት ለማተም ሞክረዋል። ጥረቱ እንደቀጠለ ነው። እንዳልከው አንተም በተለያየ ጊዜ ስራ ለመስራት ሞክረሃል፣ ግን አስማሚና እርግጠኛ የሆነው ነገር ላይ መድረስ አልተቻለም። ጊዜ በተወሰደ ቁጥር ደግሞ ስለ ጉዳዩ ሊናገሩ የሚችሉ ሰዎችም እየጠፉ ይሄዳሉ። ነገሩ እስከ ወዲያኛው ተዳፍኖ መልሶ እንደገና ታሪኩን መልሶ የመቆፈር እዳ ይኖራል ብዬ እምሰጋለሁ እና ያም መታየት ያለበት ነገር ነው። እንዳልከው ደስ ብሎኛል እያነሳ ናቸው ባሉ ቁም ነገሮች ሁሉ ልፈልጌ ነው። በነገራችን ላይ ይህንን ውይይት ስናደርግ አንተ ጋር በጣም መሽቷል እና ለዚህ መሰጠት ራሱ ምስጋና ማቅረብ ያለብን ይመስለኛል። ከእኩለ ሌሊት ወዲያ ነው አሁን ከአንተ ጋር የምንነጋገረው እና ለእሱንም ምስጋና ማቅረብ እወዳለሁ። ስንመለስ ቀሪ ጉዳዮቻችን እናነሳለን። የተወደዳቸው የርእዮት ተመልካቾች በቴዎድሮስ ጸጋዬ አት ጂሜል ዶት ኮም እና በርእዮት የፌስቡክ ገጽ በአማርኛም በእንግሊዝኛም ነው ርእዮት ብትፈልጉና የትኛውን እንግዳ በምን ጉዳይ ብናነጋግር ትወዳላችሁ የሚለውን ጉዳይ ብትጠቁሙን በጣም ደስ ይለናል። ርእዮትን ነው በመከታተል ላይ ያላችሁት። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ይህንን እንኳን የምጠይቅህ እንደው በአንድ ወቅት የተፈጠረን ነገር ብቻ ለማንሳት ሳይሆን አደግ ባለመልኩ ብናየው በማርፈድ ምክንያት በህይወት ያጣኸው ትልቅ ነገር አለ ወይ? እኔ ጋር በጣም ተደጋጋሚ ነው እና እውነቱን ለመናገር የዲሲፕሊን ችግር አብሮ ያደገብኝ ነው። በተለይ በሰዓት የመገኘት ችግር ከድሮ የጀመረ ነው። ዜና ላይ ላልከው በኢትዮጵያ ሬዲዮ ታሪክ ዘግይቼ በመድረስ ስቱዲዮ ከተዘጋ በኋላ ደርሼ የአምስት ሰዓት ማጠቃለያ ሳይነበብ ቀርቷል። ይሄም የማፍርበት ነው። እንደዚሁም ከዚህ ሰዓት ዜና እንደዚሁ ረፍዶብኝ ሳይነበብ ቀርቶ ያውቅ እና መስሪያ ቤቴ በእውነት እዚህ ላይ መሀሪ ነው፣ አሰንብቶኛል። እሱን ግን አሁን ልክ በልጅነት ድሮ የነ ከበደ ሚካኤልን ግጥም ስናነብ ማስታውሰው የጽጌ ረዳና የደመና ታሪክ አለ አደለ? ረፍዶ በመጣ ውሃው ምክንያት ምንም ያህል በዝቶ ቢዘንብ መልሶ ጽጌ ረዳው ማገገም እንዳልተቻለ አይነት በመዘግየትህ ምክንያት በህይወት የከፈልከው ነገር አለ? በአጠቃላይ ጥቅል በሆነ መልኩ ብትነግረኝ ነው ደስ የሚለኝ። ብዙ ያጣዋቸው ስራዎች ሁሉ አሉ ብዬ ነው የማስበው። በተለይ ከማስታወቂያ ስራ ጋር በተያያዘ ብዙ እንዲህ አይነት ነገር በጣም በተደጋጋሚ የሚያጋጥመኝ ነገር። ጋዜጠኝነት ፊት ለፊት እንድትጋፈጥ ያደረገህ ታሪካዊ ክስተቶች በጣም ብዙ እንደሆኑ አስባለሁኝ። አንደኛው ጋሽ ጥላሁን በስለት በተወጋበት ጊዜ ሊበር ሲል አውሮፕላን ውስጥ ሄደህ ድምፁን የተቀበልክበት ሁኔታ ነው። ሌላኛው ግንቦት 16 ወይም 17 ይመስለኛል የደርግ ልኡካን ወደ ለንደን ሊሄዱ ሲሉ አውሮፕላን ማረፊያ ተገኝተ የነበርክበት ጊዜ አለ። እንደዚህ እንደዚህ እና ጋዜጠኝነት እንደ ታሪክ በር እንኳን ጋዜጠኛ ሆንኩ ያልክበት፣ እንደዛ ባይሆን ይህንን ታሪካዊ አጋጣሚ አላይም ነበር ብለህ በጣም ለራስህም ሆነ ለሙያው የተለየ ግምት እንድትሰጥ ያስቻለ ታሪካዊ አጋጣሚ አለ ወይ? እሱን ዛሬ ብናስታውስ ሙያውንም አንተንም ማየት እንችላለን ብዬ አስባለሁ። እነዚህ ሁለቱ በራሳቸው በቂ ናቸው። በእውነት ጋዜጠኛ ቅድም አልኩ እንደ ምናልባት ስነግርህ እድሜ 21 ነው መስሎ የሚሰማኝ ስልህ ሙያው የሚሰጥ ደስታ ነው። ሙያው የትም ቦታ ላይ የሚገባ ሰው ያደርጋል። የትም ቦታ ላይ ተቀባይነት ተፈላጊ ያደርጋል። እንደገና ደግሞ የምትሰማው
የሰው ልጆች ታሪክ ነው። አሳዛኝም አስደሳችም መሳጭም አሰልችም ቢሆን የሰው ልጆች ታሪክ ነው። ያድሳል፣ ሱሰኛም ያደርጋል። የምታነበው የምታየው የምትከታተለው ነገር እንደዛ ነው እና ምናልባት ጋዜጠኛነትን ሱስ የሚያደርግብህ ጥቅሙ ሁሉ ነገር ቀርቶብህ ማለት ነው። እነዚህ ነገሮች ናቸው እንትን የሚያደርጉ። ለምሳሌ ጥላሁን ገሰሰ ጥላሁን ገሰሰ በነገራችን ላይ አውሮፕላን ውስጥ ገብቼ ለማየት እንትን ያልኩት አርፍጄ ስለደረስኩ ነው። ቅድም ባነሳው በሰዓቱ ደርሰው የሚሰራውን ሰራርተው ሄደዋል። እኔ በዛች በቢጫ የማስታወቂያ ሚኒስቴር ቮልስ ዋገን ስደርስ ለምኜ አግባብቼ ይዣት መጣሁ እና ለጥላሁን ፕሮግራም የተመደበ ሰዓት የለም፣ ሪፖርትም ላይ አይጠቀስም። በግል ተነሳሽነት የምሰራው ስለዚህ እዛ ስደርስ የጥላሁን ገሰሰን የመጀመሪያ ሚስቱን አስራቴን አገኘዋል እና አስራቴን ሳገኛት እሷ አታውቅኝ ምን ያውቃታለሁ እንደዚህ እንደዚህ ነው እና ምንዚ አሁን እኮ ጥላሁን እኮ አውሮፕላን ውስጥ ገባ፣ አሁን ሁላችንም እየተመለስን ነው አለችኝ። ወዲያውኑ እጄ እነዚህ እንግዲህ ከውጭ ያሉ ደንቶች አሉ የሬዲዮ ኮሚኒኬሽን ባክ አለም ነው አሴ ነኝ ይኸውልህ ጥላሁን ገሰሰ እዛ አውሮፕላን ውስጥ ገብቷል፣ እኔ ደግሞ አሁን ነው ተያዝብ የመጣሁት እና ጥላሁን አመለጠኝ ማለት ታሪክ አመለጠኝ ማለት ነው። በጠና አንገቱ እንደዚህ እንደዚህ ነው ምናምን ስለው በቃ እሱ ገባ ከአለም ነህ ከሚለው ጋር ስታረሳና ነገሮች የሚነሱ ጠዋታችን ታውቃቸዋል። በእሷና እሱ ለሌላኛው ያኛው ለዛኛው በጣም የጦፈ ውይይት ማድረግ ጀመሩ። ከዛ በኋላ አለም ነው አሴ ነው እንደዚህ ሆኖ እንደዚህ ገብቶ የሚል ውይይት ከተደረገ በኋላ አውሮፕላኑ ሄትሮ አየር ማረፊያ በይፋ አንድ ደቂቃ እንደሚዘገይ ተነግሮ ጥላሁን ገብቻ አንዲት ቃል ብቻ ባልኩት መሰረት እንድናገር እንድጠይቀው ተፈቅዶልኝ ገባው። እሱም ያው ብዙ ጊዜ ብሏል፣ አሁን ድምፁ ቢኖረኝ ደስ ይለኛል። እግዚአብሔር ይመስገን ጥላሁን እንዴት ነህ ያልኩት እና ጉሮሮ ላይ የደረሰው ጉዳት ምን ያህል እንደሆነ የሆነ ግንዛቤ እንዲሰጥ ነበር። ያችን በፕሮግራም ቀርበው ሁሉም ብዙ ሰው የሚያስታውሰው ነው እና ይህ በራሱ ትልቅ ነገር ነው። ጥላሁን ገሰሰ ማለት ራሷ ኢትዮጵያ ነው። ሁለመን በታሪካችን የምናውቀው ጥላሁን እንትን ነው እና እዛ ላይ አይቼው ጥላሁን የደረሰበትን ነገር አይቼ የህመሙን ደረጃ የሚያሳይልኝን ድምፅ ይዤ ከአውሮፕላኑ ስወርድ ብታምንም ባታምንም የተሰማኝን ደስታ እኔና እግዚአብሔር ነን የምናውቀው እና ያንን ደግሞ ስለቅ ህዝቡ ያፈሰሰው እንባ፣ ህዝቡ ይሰጥ የነበረው አስተያየት፣ ከዛ በኋላ ደግሞ ጥላሁን ተሽሎት ሲደውል ነው እና ጋዜጠኛነት መባረክ ነው። እነ ጓዳ ሻግሬ ግለጡ ሲሄዱ ግን በእውነት ነው የምነግርህ ትንሽ የሆነ አስጨናቂ ጊዜ ነበረ። እሱም ራሱ የሆነ የታሪክ ፍጻሜ ላይ የተገኙበት አድርጌ ነው የማየው ታሪክ ሲጠናቀቅ። እና እንዲህ አይነት ሁኔታዎች ስላሉ ጋዜጠኛነት በእውነት የማይሰለች የማይጠገብ የሚያድስ የሚያዝናና የሚያበለጽግ ነው። ለዚህ ነው አሁን ብዙ አድማጮች ሲያዩኝ 50 ዓመት አልመስልም አያምሹ። በረዥም ጊዜ በሰራበት አጋጣሚ የተዋወቃቸው እነርሱም በራሳቸው መንገድ በህዝብ ዘንድ በሚገባ የሚታወቁ ስመ ጥር የሆኑ ጋዜጠኞች አሉ። አሁን በህይወት የሌሉትን ሁለቱን አንስተን ትንሽ ትንሽ መግለጫ ለሰው ብንሰጥ ደስ ይለኛል። ምክንያቱም እንዲህ አይነት አጋጣሚዎች ማ ምን አድርጓል ለሚለው ጥሩ መመስከሪያ መድረክ ሆነውም ያገለግላሉ እና ነው ይህንን ማድረግ የምፈልገው። በቅርብም ታውቃቸው ይሆናል፣ እንደው ደረጃው ይለያይ ይሆናል እንጂ ዳሪዮስ ሞዲንና ጋሽ ታደሰ ሙሉ ነህን ሁለቱም በህይወት የሉም። አሁን ከጋሽ ታደሰ ሙሉ ነህ ጋር ምናልባት ርቀት ይኖራል፣ ግን አንተ ኢትዮጵያ ሬዲዮ በነበርክበት ጊዜም በትልቅ የኃላፊነት ደረጃ የነበሩ ናቸውና ሁለቱን ባጭሩ እንዴት አይነት ሰው ነበሩ አንተ ስታያቸው የሚለውን አንድ ሌላም ሰው መጨመር ትችላለህ፣ እንደው የማይቀር ብለህ የምታስበው። መቅረት የሌለበት ዜና ፋይልን የመሰረተው እና እኔም ማስታወቂያ ሚኒስቴር ጋዜጠኛ ሆኜ የመቀጠር እድል ያገኘሁበት ፕሮግራም ቀራ ፈጣሪ ጌታቸው ኃይለማርያም ነው። አቶ ጌታቸው ኃይለማርያም
በጣም በጣም ትልቅ ጋዜጠኛ፣ በማንኛውም ጋዜጠኛ የበሰለ ምራቁን የዋጠ የምዕራብ ጋዜጠኛ መሆን የሚችል ነገር ግን በኢትዮጵያ ኮንቴክስት ውስጥ የሚሰራ ሰው ነበር። ድምፁ የጌታቸው ኃይለማርያም ድምፁ አይደገምም ልል ይችላሉ። እንደው ምናልባት ለአድማጮች ደስ የሚል ከሆነ የእሱን ድምፅ ትንሽ ባሰማልን፣ ምክንያቱም እሱ ስለሌለ የአይነት እንዲህ አይነት ፈንጂ ድምፅ ልክ ስቱዲዮ ገብቶ ለተወሰነ ጊዜ ዜና ፈሪ መራ በነበረበት ጊዜ ድምፁን እንዴት አድርጎ አምቆ ያወጣው እንደነበረ አሁን በቅርቡ ነጋሽ መሐመድ ሲናገር አለምና አሁንም ድረስ ከሱ እሱን ኮፒ ከማድረግ አልወጣም በማለት አስተያየት ሰጥቷል። አይ ቲንክ እውነቱን ነው። እና ጌታቸው ኃይለማርያም ከጋዜጠኛነቱ ከፐርሶናሊቲው ብዙ ነገሮቹ በጣም የሚታወሰኝ ትልቅ ትልቅ ጋዜጠኛ እሱ ነው። ድምፁን ትንሽ ልበል፣ ራስህ ልታሰማኝ ነው? እሺ፣ ከራሴ ነው የማሰማ። ጌታቸው ኃይለማርያም ነው ብዙ ሰው ሊያቀው አይችልም ብዬ ስለማስብ ነው። ልክ ነው፣ ልክ ነው። እሺ፣ አንድ ዜና ሃይላይት ያነበበውን ነው ማድረግ። እሱም ምንድነው አስመራ ውስጥ 55 ሚሊ ሜትር የተመዘገበ ዝናብ ዘንቦ ነው እና ሁሌ አቀራረቡ ፕላስቲክ ነው እና ዜና ሃይላይት ሲጽፍ ገባ እና ይሄ ምንድነው ዜና ፋይልና የሚለው ነገር አለ። ሶ ኖርማሊ ሌሎቻችን የምናደርገው ምንድነው እንደምናመሻችሁ ዜናውን ይዘን ቀርበናል፣ ዜናውን እንደዚህ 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 ብለን ነው የምንቀጥለው። እሱ ምንድን ያደረገው ያ ቻቻቻቻ የሚለውን ይገባል ብለህ ስጠብቅ ዘገየ፣ ላይክ የተወሰነ ሰኮንድ። ከዛ በኋላ ያለ ምንም መግቢያ አስመራ ውስጥ 55 ሚሊ ሜትር የተመዘገበ ዝናብ በታሪክ ለመጀመሪያ ጊዜ ተነበ፣ ጎርፉ ከፍተኛ ጉዳት ሊያስከትል እንደሚችል የኢትዮጵያ ሜትሮሎጂ ድርጅት ተመለከተ። ጌታቸው ኃይለማርያም ነኝ ከመሸጡ ጤና ኃይል ጋር። እሺ፣ ዳሪዮስ ሞዲ ለየት ያለ ሰው። አንደኛ ከፊል ኢራናዊ ነው ዳሪዮስ። ዳሪዮስ ድምፁ የራሱ ቃና ያለው ከየትኛውም አቅጣጫ ቢያነብ ድምፁ ማይክ ውስጥ ተብሎ የሚገባ ዜና ተረኛ ከሆነ ዳሪዮስ እኛን ሁሉ ረፍት ሰጠናል። ሁሉን ዜና ተርጉሞ ተይቦ ነው የሚገባው እና የትርጉም ችሎታው የሚደንቅ ነው። በጣም ተጫዋች፣ በጣም በእውነት አንድ ፕሮግራም ሲያዘጋጅ ይጣፍጣል። ጠቅላላ የዜና የቃላት አጠቃቀሙ የአረፍተ ነገር አጠቃቀሙ በሙሉ ወደ ምዕራባውያን ያደላ፣ ብዙዎቻችንም እሱን እየኮረጅን ነው። አቅጣጫችንን መጀመሪያ ስንፈልግ ብዙ የኮረጅ ነው ሰው ነው ዳሪዮስ ሞዲ። በቅርቡ ያለፈ ትልቅ የኢትዮጵያ ጋዜጠኛ ነው። ታደሰ ሙሉ የታወቀ ወይም ኢንተርቴንመንት ጆርናሊዝም የምንለውን እሱ አይደለም እንዲ ያስተዋወቀ እሁድ ፕሮግራም እኮ እሁድ ፕሮግራምን ምንድን ነው ያደረገው? ድሮ ጠቅላላ እንዴት ነው የኢትዮጵያን ባለሙያዎች የኢትዮጵያን ታዋቂ ሰዎች ቀጥታ ስቱዲዮ ውስጥ ያስገባ ቀጥታ ከህዝብ ጋር ግንኙነት የፈጠረ እሁድ ፕሮግራም ውስጥ ታስታውሰ እንጃ፣ ያና ያንተ ልጅ ነው የምትሆነው። እሁድ ፕሮግራም በሳምንት አንዴ ጠብቀን የምንሰማው የማይጠገም መዝናኛችን ነበረ፣ ቁም ነገር ማግኛ ነበረ፣ ጨዋታ ድራማ መስሚያ ነበረ። እና ታደሰ ሙሉነ በኢትዮጵያ ውስጥ የተሟላ ኢንተርቴንመንት ጆርናሊዝምን በተግባር ያሳየና ማራኪ ድምፅ ያለው ቆፍጣና ሁል ጊዜ ሸልሎ ተንቀባሮ የኖረ በማንኛውም መመዘኛ ሁላችንም በእነሱ ዙሪያ በመገኘታቸው በእነሱ ጊዜ በመቀጠሪ የቢሮቸው ጸዳ የፐርሶናሊቲያቸው ማብራት የራሳቸውን የሚይዙበት ህይወታቸው የሚያራምዱበት መንገድ ራሱ አሁን ድረስ በጭንቅላት ያለ። እነዚህ በእውነት በጣም ጉምቱ ጋዜጠኞች ነበሩ። በአጋጣሚ
ዳሪዮስ ሞዲ ግን ግላዊ ሰው ነው፣ ወደ ሌላ ሰው አይሄድም፣ በራሱ ውስጥ የሚመሰጥ ሰው ነው እና እንደሰራው እንዳስተዋጽኦ ምንም አይነት ኢኮኖሚያዊ ጠቀሜታ ያላገኘ ግን እንዲህ አይነት ማማረር ማያቅ በዚህ ሁኔታ ሰርቶ መስዋዕት ከፍሎ መስዋዕትነት ከፍሎ ያለፈ ጋዜጠኛ በመሆኑ ደግሞ ለሱ የተለየ ሀዘን አለኝ እና ይህ ሙያ ነፃ መውጣት አለበት፣ ጥሩ ክፍያ ማግኘት አለበት። ከዝና ጋር ከመልካም ስሙ ጋር የተያያዙ የተለያዩ ጥቅሞችን መስሪያ ቤቱ እንደ መስሪያ ቤት ሊያስብ ይገባል። ህይወታቸውንም አስቀድሞ በማህበረሰቡ ውስጥ ምሳሌነታቸውን እንዳበሩ እንዲኖሩ እንዲቀጥሉ የሚያስችል ስራንና ጥረትን የሚሸልም አሰራርና አከፋፈል ሊኖረው ይገባል ብዬ እመክራለሁ። በጣም ደስ ብሎኛል ስላወራን። እንግዲህ የርእዮት ተመልካቾች በተመለከቱትና ባደመጡት ሁሉ ደስ እንደተሰኘው አስባለሁኝ። በጣም አመሰግናለሁ ለነበረን ሁሉ ቆይታ። እኔም በእውነት በዚህ በአንተ ፕሮግራም ላይ አንድ ሁለት ሶስት ፕሮግራሞች ተከታትያለሁ። እንደዚህ ያለ ሞገስ ያለው በጣም የተሟላ በእውነት በጣም የምመሰጥበት ጆርናሊዝም ያለው ደስ የሚል የሚማርክ የአማርኛ ልሳን ያለው አዋቂ ከልቤ ነው የምነግርህ ቴዎድሮስ ጸጋዬ ጋር ግምት አግኝቼ እንግዳ ሆኜ በመቅረቤ እጅግ በጣም ነው የምደሰተው፣ እጅግ በጣም ነው የምኮራው። እኔ ፕሮግራም እንዲያብብ ከዚህ የበለጠ እንዲሆን በጣም ከልብ የሆነ ምኞት አለኝ። አመሰግናለሁ ቴዲ። የተወደዳችሁ ተመልካቾቻችን ርእዮትን እየተመለከታችሁ ነበር። በሚቀጥለው ሳምንት በሌላ እንግዳና ርዕሰ ጉዳይ እስክናገኛችሁ ድረስ መልካሙን ሁሉ እመኛለሁ። ቸር ሰሙን፣ ጻፉ፣ ሀሳቦቻችሁን ንገሩን። መልካም ጊዜ።